ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ኤክስኤል ፓርት 2 ይዤላችሁ መጥቻለሁ። ፓርት 2 ስለምንድነው የምናየው ማለት ነው። ታክስ እንዴት ካልኩሌት ይደረጋል የሚለውን እናያለን። ቢፎር ታክስ፣ አፍተር ታክስ ምንድነው የሚሉት ነገሮችን እናያለን። ለምሳሌ ካፌ ላይ የምትቀበሉት ቫት በምን መልኩ ይሰላል ምናምን የሚሉትን እናያለን ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ፕሊዝ ሰብስክራይብ ማድረጋችሁን እንዳትረሱ ላለው እንደዚሁም የቻናሌ ቤተሰቦች ቪዲዮ ላይክ በማድረግ እንድትጀምሩ ላለው ወደ ቪዲዮአችን ዛሬ የምናየው ታክስ ካልኩሌሽንን ይሆናል ማለት ነው። ታክስ ሲሰላ መጀመሪያ የሆነ ፕራይስ ይኖራል። ከፕራይሱ ብቻውን ምን ያክል ታክስ ይኖረዋል፣ ከዛ ከታክስ ጋር ሲደመር ምን ያክል ነው የሚለውን እያየን ምን ይሆናል ማለት ነው። መጀመሪያችን ቴብል እናዘጋጅና ቀጥታ ኤክስኤል ላይ እናያለን ማለት ነው። አይተም ነምበር ኦፍ አይተም ፕራይስ ታክስ የሚሉትን እንጽፋለን ማለት ነው። ለፍጥነት እንዲሆነን አንዴ ጽፌ መለሳለሁ። ኦኬ፣ ስለዚህ አዲስ ኤክስኤል ክፈቱና ኤክስኤል 2 ብላችሁ ሴቭ አድርጉት ይላል። ስለዚህ ኤክስኤል ላይ እንሄዳለን። ኤክስኤል ኦፕን እንላለን። ከዛ መጀመሪያ ስራችን የሚሆነው ምንድነው? ሴቭ ማድረግ ነው። ፋይል ሴቭ አስ ኤክስኤል 2። እሺ፣ እዚህ ጋር እንደምታዩት ኤክስኤል 2 ሴቭ ተደርጓል ማለት ነው። አሁን ደግሞ ቴብሉን በመስራት እንጀምራለን ማለት ነው። ከኤ እስከ ጂ ኮለመን ከ1 እስከ 14 ኮለመን ሴሌክት አድርገን ቦርደር እናደርጋለን ማለት ነው። ከኤ እስከ ጂ ሴሌክት እናደርጋለን። ከ1 እስከ 14 ድረስ ኮለመን ሴሌክት እናደርግና እዚህ ጋር እንደምታዩት ኦል ቦርደር ምትላለች እሷን ክሊክ አድርገን ኦል ቦርደር በማለት ሴሌክት አድርገን መጀመር እንችላለን ማለት ነው። መጻፍ እንጀምራለን። አይተም ነምበር እዚህ ጋር ጽፌው መለሳለሁ። እናንተ እየጻፋችሁ ትሰራላችሁ ማለት ነው። እዚህ ጋር እንደምታዩት ጽሁፉ ከኮለመን በሚያልፍበት ጊዜ ዋርፕ ቴክስት ምትላለች እሷን ክሊክ በማድረግ እንዲስተካከል ማድረግ እንችላለን ማለት ነው። ወይም ወደ ታች እንዲወርድ ማድረግ እንችላለን ማለት ነው። ልክ እንደ ወርድ ኢንተር ብለን ማውረድ ስለማንችል ዋርፕ ቴክስት በሚለው ነው ማስተካከል የምንችለው ማለት ነው። ሴሌክት አድርገን ሴንተር እናድርገዋለን። ጽሁፉን ከላይ በኩልም ሴንተር እናድርጋለን። ከኮለመንም ከሮ ሳይድም ሴንተር እናድርጋለን። ኤክስኤል ላይ ሮ ላይም ኮለመን ላይም ኢፌክት አለው። ወርድ ላይ ሲሆን ሮ ላይ ብቻ ነው ኢፌክት የሚኖረው ማለት ነው። እዚህ ጋር ግን ሮ ላይም ኮለመን ላይም ለምሳሌ ታክስ የምትለውን ብናይ እዚች ጋር ክሊክ ስናደርግ እዚህ ጋር ክሊክ ስናደርግ ኢፌክቱ ኮለመን ላይ ነው ማለት ነው። እዚህኛው ጋር ክሊክ ስናደርግ ሮ ላይ ነው ማለት ነው። ከሁለቱም በኩል ሴንተር እንዲሆን እናደርጋለን ማለት ነው። እሺ፣ እዚህ ጋር ደግሞ መርጅ እናደርጋለን ማለት ነው። ሁለቱን ሴሎች ሴሌክት እያደረግን መርጅ ሴልስ ቅድም እንደሰራ ነው ከዚህ በፊት በነበረው ቪዲዮ እንደሰራ ነው መርጅ ሴልስ እያደረግን ሁለቱን ሮ አንድ ላይ መጠቀም እንችላለን ማለት ነው። እሺ፣ ስለዚህ ጽፈን ጨርሰናል ማለት ነው። ቀጣዩ ስራችን ምንድነው የሚሆነው? የመጀመሪያው ሴቭ አድርገናል። ከዛ ታክስ መስራት ነው። ታክስ ለመስራት ኢፍ አይተም ፕራይስ ኢዝ less than 100 ታክስ ኢዝ 50 otherwise ታክስ ኢዝ 100 ይላል። ስለዚህ አይተም ፕራይስ ላይ ነው የምንሰራው ማለት ነው። በኢፍ ነው የምንሰራቸው እነዚህን ፎርሙላዎች። ኤፍኤክስ ላይ እንገባና ኢፍን እንመርጣለን። ኢፍ አይተም ፕራይስ ኢዝ less than 100 ነው የሚለው። አይተም ፕራይስን ክሊክ እናደርጋለን። less than 100 ከመቶ በታች ከሆነ አይተም ፕራይሱ ምን በሉት ነው የተባለው? less than 100 ታክስ ኢዝ 50 ታክሱ 50 ይሁን። otherwise ታክስ ኢዝ 100 መቶ ይሁን ተብለናል። እዚህ ጋር 50 እዚህ ጋር 100 ብለን ኦኬ እንላለን ማለት ነው። ታክሱ በዚህ መልኩ ይመጣልናል ማለት ነው። ቀጣይ ስራችን
ቶታል ፕራይስ ቢፎር ታክስ ከታክስ በፊት ፕራይሱ ምን ያክል ነው የሚለውን ለማወቅ ነምበር ኦፍ አይተምስ ታይምስ አይተም ፕራይስ ይሆናል ማለት ነው። ቶታል ፕራይስ ቢፎር ታክስን ለመስራት ኢኳል እንልና ነምበር ኦፍ አይተምስ እዚህ ጋር ያለውን ክሊክ እናደርጋለን ታይምስ ስታር ምልክት ናት በኮምፒውተር ታይምስ አይተም ፕራይስ ያንዱ ዋጋ እዚህ ጋር ክሊክ አድርገን ኢንተር እንላለን ማለት ነው። ነምበር ኦፍ አይተምስ ፕላስ አይተም ፕራይስ እዚህ ጋር ያለው ከቫት በፊት ያለው ዋጋ ይሆናል ማለት ነው። ስለዚህ ከታክስ በፊት ወይም ከቫት በፊት ይሄን ያክል ነው። ቫቱ ብቻውን ሲሰላስ ምን ያክል ነው የሚለውን ለማወቅ ደግሞ ቶታል ፕራይስ አፍተር ታክስ ቶታል ፕራይስ አፍተር ታክስ ፕላስ ታክስ ይሆናል ማለት ነው። ቶታል ፕራይስ አፍተር ታክስ አሁን የምንሰራው ቶታል ፕራይስ አፍተር ታክስ ከታክስ በኋላ ቶታል ፕራይሱ ምን ያክል ነው እሱን ነው የምንሰራው ማለት ነው። ኦኬ ቶታል ፕራይስ አፍተር ታክስን ለመስራት ኢዝ ኢኳልስ ቱ እንላለን ቶታል ፕራይስ ቢፎር ታክስ ፕላስ ከታክስ በፊት የነበረው ዋጋ ፕላስ ታክስ ስንደምርበት አፍተር ታክስን አፍተር ታስክን ይሰጠናል ማለት ነው። ታክስን ይሰጠናል ማለት ነው። ቀጣዩ ምንድነው ሬት ሚላላ ሬት ማለትስ ምን ማለት ነው? if total price is after tax if total price after tax is greater than 3500 rate is high otherwise reasonable 3500 እና ከዛ በላይ ከሆነ ሽያጩ ሃይ ነው ከዛ በታች ከሆነ ሪዝነብል ነው። ይሄንን በቀላል ኤግዛምፕል ነው ያየን ያለ ነው። ሶ ይሄንንም በኢፍ ነው የምንሰራው ኤፍኤክስ ላይ እንሄድና ኢፍ ቶታል ፕራይስ ነው የሚለን አይደለ ኢፍ ቶታል ፕራይስ አፍተር ታክስ ኢዝ ግሬተር ዛን 3500 ቶታል ፕራይስ አፍተር ታክስ ቶታል ፕራይስ አፍተር ታክስ 3500 እና ከዛ በላይ ከሆነ ሃይ ሶ ኢፍ እንላለን ኦኬ እንልና ቶታል ፕራይስ አፍተር ታክስ እዚች ጋር ክሊክ እናድርግና ግሬተር ዛን ኦር ኢኳልስ ቱ 3500 ከሆነ ትሩ ቫልዩ ላይ ሃይ ብለን እንጽፋለን። otherwise reasonable ሶ ሪዝነብል ብለን ኦኬ እንላለን ማለት ነው። ሶ ሃይ ኦር ሪዝነብል ይለናል ማለት ነው። እንደ ሽያጭ መጠናችን እዚህ ጋር እንደምታዩት ሪዝነብልን እንዳይቆረጥ ለማድረግ ማስፋት ወይም ደግሞ ዋራፕ ቴክስት ማለት እንችላለን ብለናል። ቀጣይ ስራችን ምን ይሆናል? ፋይንድ ካውንት ኦፍ አይተምስ አቨሬጅ ኦፍ ታስክ ሚን እና ማክስ ካውንት ሚን ማስክን እንድንሰራ ነው። ሶ ሚንን ለመስራት ካውንት ኦፍ አይተምስ ለመስራት አይተምን ካውንት አድርጎ ይቁጠርልን ነው። ኢኳል ካውንት ብለን ዳብል ክሊክ እናድርግና አይተሙን ሰሌክት እናድርግለታለን። ኢንተር ስንል ካውንት አድርጎ ያስቀምጥልናል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር እነዚህን እናጥፋቸውና ሴንተር እናድርጋ አቨሬጅ ኦፍ ታስክ is equals to እንልና የታስክን አቨሬጅ ዳብል ክሊክ አቨሬጅ ታስክን ነው ደግሞ ሴሌክት የምናደርገው ሴሌክት አድርገን ኢንተር እንላለን። አቨሬጁ ምን ያክል ነው ታስኩ የሚለውን እዚህ ጋር ማየት እንችላለን። ሚኒመም አይተም ፕራይስ እና ማክሲመም አይተም ፕራይስ ኢኳል ሚን ፕራይሱን ሴሌክት እናደርጋለን። የትኛውን ፓርት ሴሌክት እንደምናደርግ ፎርሙላው ነው የሚነግረን ማለት ነው። አይተም ፕራይስ እንደዚሁም ኢኳል ማክስ
ትንሽ ዋጋ 5 ነው። ማክሲመም ዋጋውስ ምን ያክል ነው? በተመሳሳይ አይተም ፕራይስን ሰሌክት እናደርጋለን ኢንተር። በዚህ መልኩ የዛሬው ክላሳችንን እንጨርሳለን ማለት ነው። ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ። አመሰግናለሁ። ቻው